ስራዬን ሰርቼ ጋዴም የምልበት አውጥቼ ብገዛ አልጋና ትራስ እያለበለበኝ አላስተኛኝ አለ የሚስቴ ምላስ የሚስቴ ምላስ የሚስቴ ምላስ ባሌን ለምን አንዷ ጋር እንዳትቀር ከኔ የሚያጣላህ ባሪህን ቀይር ለማንም አልበጀ የወጡ መቅረት የቤቱ ይሻላል ብትመካበት የቤቱ ይሻላል ብትመካበት ምስር ትለቅሚያለሽ ደግሞ እንደ ሴቶች አራት ቀን ሞላው የላጥሽው ድንች የላጥሽው ድንች አይ ስትበላ አረ ኮኔ ሜን አጣወሰችው ለምግብ ነው እንጂ ለስራ አሳት ሳሳም ታይፎድና ታይፈስ አያምሻት ከሳም ለምግብ ነው እንጂ ለስራ አሳት ሳሳም ታይፎድና ታይፈስ አያማታት ከሳም እንደ ሀያለሌ እንዳንቺ ደንደሳም ወፍጮሽን ፍጪ እንጂ ማናለሽ ለመሳም ማናለሽ ለመሳም አይሄና አይሄ ስለከለከልኩ እንዳትለካኝ ብዬ ስለከለከልኩ እንዳትነካኝ ብዬ አንቺው ቆያ በላሃለሁ ምስሬን ቀጥዬ ቆያ በላሃለሁ ምስሬን ቀጥዬ ደሞ እንደ ሀብታሞች አይድሌ አይ ዶላር ነው ትራስ ይተላልሽ እሺ ዶላር ይሁንልሽ ዶላር ነው ትራስሽ ኢሮ ነው ትራስሽ ግን የታቻም ነው ጎመን አልጠፋም ከጥርስሽ እኔ ልሙትልሽ ገመናሽን ላውጣው አይደማም አይደማም ይወደም አይደማም አዲስ ነገር አይደል ወጦ መፈትፈት አዲስ ስራ አይደለም ወጦ መፈትፈት ማይ ትደብቃለህ ገበናህን ቤት ማይ ትደብቃለህ ከጥብ ከጠዋት ሜዳ ስዘረግፍ የቤትን ገበና ቆዛው ትቀራለህ ገና ለገና ቆዛው ትቀራለህ ገና ለገና አትጭቅቅ አትጭቅቅ እባክሽ አንቺ ሴት ነገር ይቅርብሽ ካንዷ ጋር እንዳልሄድ እዚህ ጎልቼሽ ምን እየሰራችሁ ነበር? እኛ እሱ ያለ እሱ ያልሰጡን ቤት ምን የተሰራ ነገር አለ? አይደለም አይደለም ሶስት ጎች አውጥቼላችሁ ነበር አይደለም? ከሶስቱ አንዱን ግን ወሬ አውረታችሁ ለደላላው ብላታ ቤት በነፃ እንደሰጣችሁ አውርታችኋል። ወይ ወይ ብላታ ያፈርሶን የኔ ጌታ ለምን እንደሆነ ያቃሉ ብሬ ሰጠነው አሁን እኔ ካፌ ሲዘረገፍ ምን አልኩት ብላታ በነፃ ሰጡን ቤት ብዬ በመናገር በዛ ደግሞ ብርም ሰጣችኋል። እነርሱ ወሬውን እንዳያወራብኝ ብዬ አይደለ ብሪቱን የሰጠሁት ብሩ ሞጭፍ ካረገ በኋላ እነርሱ ወሬውን ያወራል። ኧረ እንዴት ያለ የተረገመ ነው። ሰማችሁ? እሺ ቀንነት ሲበዛ ጅልነት። አዎ አዎ ልቃው ብላታ እኔ እንኳን ያው አስቀብዬላችኋለሁ ብሩ ሰይ ከሰማይ የከበደ ቤት መስጠት ሳያዝ ከአንበሳ አፍ ስጋ ነጥቃ ነጡልን ብላተ እርሶ ነገር አዎ አይ ብላታ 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 ሁሌም ደግ ሰው ነው ከጧት እስከ ማታ የብላታ ግቢ ልናገር እውነት በቃ ተሰይሟል የምድር ገነት። ብላታ ብላታ ይህ ቤት እኮ ላንቺ አይገባሽ። አይ የትምህርት ቤት ጓደኛዬ ነበረች የዛሬ 28 ዓመት ልማዳት እሷ ነበር የምትመጣው ልማዳት ይሄ ቤት ላንቺ አይገባም እኔ ምን ጎሎኝ ምን ጎሎኝ ገና ያላገባኝ ጊዜ አበባህ ነበር ምን ታየኛለህ አትየኝ አትየኝ እኔ ስታይ ነው ደም የሚንተከል እኔ ጎራዴ እኔ ቻይና ፊት ወድጄሽ አፍቅርሽ አብሮ አደጌ ታዲያስ እህ ጉዴ ጉድ እኔን ወደኸኝ አይ ጉድ ነው እኮ ይኸውልህ አንነገር ልንገርህ እኔ ደመቁ ብዬ ባስበው ብጥለው ገለበጠኝ አለ ያገሬ ሰው ማን ገለበጠሽ ሐሳብ
እሺ ይሁን እንግዲህ እኔ አንተ ሌላ ሴት ጋር ትሄድብኛል ሌላ ቆንጆት ይዝብኛል ብዬ ማሰቡ ከጭንቅላት የርግፍ አርጋው ጥቼ ወደ መሬት ጥብ አርጌ ጥዩዋል አይ ደሞ አይ ጭንቅላት እርግፍ እኮ አልኩ እንደው አንቺ እንደው ቢቀር ስንፍናሽና ቅናትሽን ስታያለሽ እንደው ዛሬ ምን መላቀርቦሽ ነው ይሄን ቅናቴን ሌላ ሴት ትችላለሁ ያልሽ እንደው ምን ንገሪኝ እስቲ ምን አግኝተሽ ተንኩበት ልንገርህ ተንፍሻት በዚህ ሞኝነትና ቄልነትህ ማንንም ሴት አይፈልግ እኔ ደመቆ ታዲያባ ምን ግዴ አዎ እኔን ሰንበጫ ምን ይሰራል አረ እንደ ጥምቀት ሎሚ ነበር ማከፋፍለው እንደ ጮፌ ነበር ምን ሰንሰው ሴቱን ከፈለክሽ ይንግቢ ቆንጆ በቆንጆ አረግልሻለሁ ሂድ እንግዲህ ጥርግ ብላ ሂድ ልቀበ ብላ ሂድልኝ ይውል ሄደህ ዞረህ አይተ ስትመለስ እኔ ደመቆ ጋር ወብለም ተቀመጥ መጀመሪያ ቅንጭላትሽ ይስራ ደመቆ መጀመሪያ ቅንጭላትሽ ይስራ የዛ ግዜ ደሞ እኔ ደመቁን እዚህ ግቢ አታገኝኝ የልትያጭ ወዴት ምን መድረሻለሽ እንዳንቺ አናውቅም እንዴ እኔ ሞት ደሚወደኝ ወደሚያፈቅረኝ አንቺ እንደውም የኔን እንጀራ ከለከልሽብኝ ስንቱ ሀብታም ላግባ ስንቱ ሞዴሊስት ስንቱ ወጭ የሚመጣው ላግባ ሲለኝ የኔን እንጀራ የኔን እንትን ነው የከለከልሽብኝ ሞዴሊስት ምን የቲስት እኔ እኮ ነገርኩ ዝባዝንኪ አልሰማም በቃ እኔ ወደሚወደኝ ወደሚያፈቅረኝ ወደሱ ይሄዳል ለመሆኑ የት ልትሄጂ ነው ወደሚወደኝ ወደሚያፈቅረኝ ደጋግማ አትጠይቀኝ አይ እንግዲህ አበዛሹ በዚህ ማስንቆ እንዳላንቆራጥጥሽ እንግዲህ አቀጥል በግጥም ላሳየ በግጥም ቲንካቡን ያዘው ማስንቆ ስለነገረኝ በዚህ በማሲንቆ ብታንቆራጥጠኝ በዚህ በማሲንቆ ብታንቆራጥጠኝ ገላዬ ነው እንጂ ልቤንም አታገኝ ገላዬ ነው እንጂ ልቤንም አታገኝ የኔ ባልሞኝ ነው በጡንቻው ያስባል ዝምብና አንበሳ ባንድ ቤት ኖረዋል ዝምብና አንበሳ ባንድ ቤት ኖረዋል አንበሳው እኔ ነኝ ጉልበት አለኝ ብሎ እንዲመኩራራቱ ገላፈርነውና ይታሰብበቱ ገላፈርነውና ይታሰብበቱ እይይይ አንዴ ከከፈትሽው የምላስሽን ላንቃ እንዳም ቦላስ ጮት ቢጮ ሃያ በቃ ምን አጨቃጨቀኝ ከፊትሽ ላይ ሁኜ ዞር ማለት ይሻላል ከነገር አንቺዬ ጥርግበል እንጂ አልፈራም ሰውዬ ጥርግበል እንጂ አልፈራም ሰውዬ እኔ ምኖራለሁ አንዱን አባብዬ ደመቁ ባክሽ ቀዝቅዢ የብላታን መንደር ብቻሽን ልትሽ ተነክቶብሽ እኔ መቺ ዳልኩ ከብላታ ቤት እኔ መቹ ጣልኩ ከብላታ ቤት አንተ ለመድክ እንጂ 30 መብላት አንተ ለመድክ እንጂ 30 መብላት ከደመቁ ውጪ ሄደህ ሞክራት ከደመቁ ውጪ ሄደህ ሞክራት እንግዲህ በኋላ ቅሪብኝ መሬቱን በዶማ መቆፈር ሆነብኝ እንግዲህ ደመቁ ይቅርታ አድርግልኝ አንቺ አይለኛ ሰው ነሽ ልብሽ አይገኝ ለነነደደ ለዛሬ አዘጋጀንላችሁ መሰናዶ ይሄንን ይመስል ነበር ሳምንት በተመሳሳይ ሰዓት እስክንገናኝ እዚህ ላይ እንሰናበታችኋለን ሐሳብ አስተያየታችሁን በ8683 ላይ እስም በማስቀደም አድርሱን ይህን ፕሮግራም በመምራት ስካውና ብራችሁ ቆየውት ነኝ ሃይማኖት ሹመነኝ ሳምንቱ ብሩ ይሁንላችሁ ቻው